ክብር ሁሉ ለእግዚአብሔር ይሁን እግዚአብሔርን ደግሞ ስለዚህ ከሰዓት በኋላ ብረን እናመሰግነዋለን ሁል ጊዜ በመገኘቱ የታመነ አምላክ ሁለትም ሶስት ሁነን ስሙን ስንጠራ አለሁ የሚል የሚሰማ የሚመልስ አምላክ ስላለን የእግዚአብሔር ስም ብሩክ ይሁን የምንችል እንቆምና በመዝሙር ቅንፍ 96 ከቁጥር 1 እስከ ቁጥር ስምንት ድረስ ያለውን አብረን እናነባለን መዝሙር በቅንፍ 96 ከቁጥር አንድ እስከ ስምንት ከምርኮ በኋላ ቤት በተሰራ ጊዜ ነገር ሁሉ በተመለሰ ጊዜ ከሄዱበት ከሰብ ዓመቱ በኋላ ከተመለሱ በኋላ ለእግዚአብሔር የሰጡት ምስጋና መዝሙር ነው ለእግዚአብሔር አዲስ ምስጋናን አመስግኑ ምድር ሁሉ እግዚአብሔርን አመስግኑ እግዚአብሔርን አመስግኑ ስሙንም ባርኩ እለት እለትም ማዳኑን አውሩ ክብሩን ለአሕዛብ ተአምራቱንም ለወገኖች ሁሉ ንገሩ እግዚአብሔር ታላቅ ምስጋናውን ብዙ ነውና በአማልክት ሁሉ ላይ የተፈራ ነውና የአሕዛብ አማልክት አጋንንት ናቸውና እግዚአብሔር ግን ሰማያትን ሠራ ምስጋናና ውበት በፊቱ ቅዱስነትና ግርማ በመቅደሱ ውስጥ ናቸው የአሕዛብ ወገኖች ለእግዚአብሔር አምጡ ክብርንና ምስጋናን ለእግዚአብሔር አምጡ ለስሙ የሚገባውን ክብር ለእግዚአብሔር አምጡ የጌታ ስም ብሩክ የመጨረሻ የቁጥር ስምንት ስንኝ አላነበብኩትም ለእግዚአብሔር ምን አድርጉ አምጡ የሚሰጥ ነገር አለ ለእግዚአብሔር የሚሰጥ እዚህ የተናገሩ ያሉ ነገር ሁሉንም አምጡ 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 ይላል ምን አምጡ ምስጋና አምጡ ዝማሬ አምጡ ስግደት አምጡ ምን አምጡ ማዳኑን አምጡ ምን ምድር ሁሉ እግዚአብሔርን ምን ታድርገው ታመስግነው እለት ዕለት ማዳኑን ምን ታድርግ ታውራው ታምራቱንም ትናገር ምክንያቱም እግዚአብሔር ታላቅ ምስጋናውም ብዙ ነውና የሚያስገርመው ነገር በአማልክት ሁሉ ላይ የተፈራ ነው በምድር ላይ አማልክትንን የሚሉ ብዙ ቢኖሩ እንኳን አማልክቶች ራሳቸው አምላክን ያደርጉታል ይፈሩታል የተፈራ ነው ከግርማው የተነሳ ከትልቅነቱ የተነሳ መሳይ የሌለው አምላክ ስለሆነ እንደውም ቀጥ ወረድ ብሎ የአዛብ አማልክት እኮ አጋንንት ናቸው እነኚ አጋንንቶች ናቸው አሕዛብ የሚያመልኳቸው የሚፈሯቸው የሚንቀጠቀጡላቸው ምንም ነገር የማያር ፍጡራን ናቸው እግዚአብሔር ግን ምን አድርጓል ሰማያትን ሰርቷል የእግዚአብሔር ስም የተባረቀው ክብር ለኢየሱስ ይሁን ይህን እውነተኛውን ጌታ እንድናመልከው ስለረዳን ስለሰጠን እድል ክብር ለእግዚአብሔር ይሁን ቅድስነትና ግርማ በመቅደሱ ውስጥ ናቸው የአዛብ ወገኖች ለእግዚአብሔር አምጡ ክብርና ምስጋናውን ለእግዚአብሔር አምጡ ለስሙ የሚገባውን ክብር ለእግዚአብሔር አምጡ ልጆቻችንን ከፍ አድርገን የሚገባውን ክብር እንስተው ጌታ ሆይ እኔ ፈቅጄ አመልካሃለሁ ደስ እያለኝ አመልካሃለሁ በማንነትህ አመልካሃለሁ በጌትነትህ አመልካሃለሁ በአምላክነትህ አመልካሃለሁ እንለዋለን ሃሌሉያ ቅዱስ አምላካችን ሆይ እናመልካሃለን ደስ እያለን እናመልክሃለን ጌታ ሆይ ፈቅደን እናመልክሃለን እንሆ ህዝብህ በዚህ ስፍራ ያለን ሁሉ ጌታ ሆይ አንተን ልናመልክ ልናመሰግን ለስምህ የሚገባውን ክብር ልንሰጥ በዚህ አለን አምላኬ ሆይ በዚህ ስፍራ የሚሆነው ሁሉ አንተን ደስ የሚያሰኝ ይሁን አንተ የምትከብርበት ይሁን ጌታ ሆይ ከአፋችን ከልባችን የሚወጣው የዝማሬ ቃና እግዚአብሔር ሆይ መንፈሳዊ ቅኔ መዝሙርና ዝማሬ አምልኮ እግዚአብሔር ሆይ ወደ ማደሪያ ወደ ዙፋን ተጠቅልሎ እንዲገባ አንተ የምታሸተው ደስ የምትሰኝበት ያው መስዋዕት ይሁን እግዚአብሔር አምላኪ ሆይ ልጆች በሚገኙበት ቦታ ላይ ክብርህን ትገልጣለህ አስገራሚው ክብር በዚህ ስፍራ ላይ ይሁን ጌታ አጥንትን ጅማትን ስጋንና ቅልጥምን ለይቶ እስኪወጋ ድረስ የሚያልፈው ዘልቆ የሚገባው የሚነካው የሚለውጠው ቃል በሙላቱ በኃይሉ በስልጣኑ እንዲገለጥ በጌታ በኢየሱስ ክርስቶስ ስም እንጸልያለን አምላካችን ሆይ በዚህ ስፍራ የሚኖረንን ጊዜ ሁሉ አንተ ክበርበት አንተ ገነህ ታይበት እግዚአብሔር ሆይ ይህንን ደግሞ የሚጠላ የጨለመ ኃይል ሁሉ በስምህ ስልጣን በጌታ በኢየሱስ ስም የታሰረ ይሆን በኢየሱስ ክርስቶስ ጌታ ስም የታሰረ ይሆን አባት ሆይ በዙሪያችን የሳት ቅጥር በውስጣችን ክብር ሁነህ ተመላለስ ልጆችን ከየማዕዘኑ አንተ ተጣራ ዛሬ ወደ መንግስት የሚጨምሩ ነፍሳትን አንተ አሳልፈ ስጠን ለልባችን ተናገር እንሰማሃለን ማስተዋልን ደግሞ አንተ ስጠን አቤቱ አምላካችን ሆይ የልጆቻችንን ፕሮግራም ሁሉ አንተ ተረከብ በመንፈስ ዳስሳቸው በቃልህ ተናገራቸው የእውነት ቃል የህይወት ቃል መንፈስ የሆነው ቃል በውስጣቸው ዘልቆ እንዲገባ እንዲለወጡ እንዲያውቁ እንዲከተሉ እግዚአብሔር ሆይ መልካምነት በእነሱ ላይ ይገለጥ ጀምረን እስክንጨርስ ያለውን ሁሉ ለአንተ አሳልፈን ሰጠን እያውና ድንቅ በሆነው በልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን ለጌታ ክብር እንሰጠዋለን ሃሌሉያ ከዚህ በኋላ በቀጥታ ወደ እግዚአብሔር ቃል ነው የምንሄደው ዛሬ ደግሞ የጌታን ቃል ይዞልን የሚመጣ ወንድማችን ቢኒ ነው ጊዜውን ለመንፈስ ቅዱስና ለእግዚአብሔር ባሪ ያሳልፎ ይሰጣለሁ ዌልካምን ብለው እግዚአብሔርን እናመሰግናለን ክብር ለስሙ ይሁን አሜን ነው ባለፉት ጊዜያት ማለትም ባለፈው ጊዜ በነብረን የቃል ጊዜ የተነጋገርነውን ላስታውሳችሁና ዛሬ ጌታ ወደሚሰጠን ቃል እንሄዳለን ያው ባለፈው ስለ ጤናማ ቤተ ክርስቲያን የሚታይባትን ጥቂት ነገሮች ተመልክተናል በአጠቃላይ ካየነው ነገር ለዚህ ዓለም መሞት እንዳለባትና መሞቷንም ቼክ እያደረገች መሄድ አለባት ይህን ዓለም ከዚህ ዓለም ውጡ ስለተባልን ይህን ዓለም እንዳንቀላቀል እንዳንቀላቀል ስላችሁ አብሮ መኖሩ አለ ሁሉ ነገር አለ ግን ከዚህ ሲስተም ወተን እግዚአብሔር በሰጠን ሲስተም ውስጥ እንድንኖር እሱም እንደ መጽሐፍ ቅዱስ ቃል እንድንኖር የሚያደርገንን ነገር እያየን እንድንሄድ ነበር የተከፋፈል ነው ከዚህም ቤተ ክርስቲያን ሞሞቷን ሁል ጊዜ ቼክ ማድረግ አለባት ይሄ በጣም በተለይ በሀበሻው ክርስትና ውስጥ በሀገር ቤት ውስጥ ባሉት በጣም በጣም ጽንፍ ወደ ረገጠ ነገር ለሚሄደው ህዝባችን አስፈላጊ ነው እግዚአብሔር የተባረክ ሆን ምክንያቱም ወገኖቼ ሰዎች ነን እኛም ቤተ ክርስቲያን ራሷን ቼክ ካላረገች ከጎራዴና ቆንጨራ የራቅን አይደለንም ያንን ነው ያለፉት ጊዜያቶች እያሳዩን ያሉት እና ከጎራዴ እና ከቆንጨራ የራቅን አይደለንም ምንድነው ነው ልዩነታችን ጌታን ማግኘታችንና መሞት መቻል ካለባትም የምናየውን እንዳላየን መሆን መቻል ማለት ነው እግዚአብሔር አምላክ የተባረክ ይሁን ይህን ስላችሁ የተለያየ ሀሳብ ይኖረናል አሁን እየሆነ ላለው ነገር ለማናቸውም ነገር የተለያየ ሀሳብ ይኖረናል ግን ሀው ዩ ሪስፖንድ ነው ለዛ ለሚመጣው ቻሌንጅ ሀው ዩ ሪስፖንድ እና ቆንጨራ የሚያሲዝ እና ጎራዴ የሚያስመዝዝ ነገሮች ላይ ስንደርስ እንዴት ነው ሪስፖንድ የምናረገው ነው ባጭሩ እና የሞተችዋ ክርስቲያን ብቻ ይሄንን ነገር ታልፋለች ሌላው ይወድቃል እንደዛ ነው እያየን ያለ ነው እና ጴጥሮስን ስንመለከተው ክርስትናን ተቀብሏል እንዲያውም ጌታ ሲናገር ለጴጥሮስ ሲነግረው ምናለ አንተ ጴጥሮስ ነ ብሎ ትልቅ የቤተ ክርስቲያንን አላማ የስሙን ትርጉም ወስዶ አለት የሆነውን ክርስቶስን በሱ ገልጦ በዚች አለት ላይ ቤተክርስቲያን እንሰራለሁ የተባለ ጴጥሮስ መጨረሻ ላይ የመዘዘውን ጎራዴ እንዲከት የተነገረው እና ወደ ሞት የሚነዳውን ጌታ ለማዳን ነው ያደረገው በጣም ጀጅመንቱ እኮ በራሱ ትክክል ነው ግን ጌታ በዛ አይነት ነገር ውስጥ እንድንሄድ አይፈልግም ሃሌሉያ ክብር ለስሙ ይሁን እና ጴጥሮስ የመጀመሪያው ክርስትና ህይወት ላይ ነው ያንን ያደረገው በታሪክ እንደምንሰማው ጴጥሮስ አሟሟቱ ግን የሚገርም ሁኔታ ተሰውተዋል እግዚአብሔር የተባረከ ይሁን ሲረዳ ስለ ክርስቶስ ሲሞት ሲገባው ግን ለጌታ እጁን አላነሳም ተሰዋ እግዚአብሔር የተመሰገን ይሁን እንጸልይና ዛሬ ደግሞ ጌታ የሚያስተምረንን እንማራለን እግዚአብሔር ይባረክ ጌታ ሆይ እናመሰግንሃለን እለት እለት እንድንሞት ጌታዊ ስሜቶቻችን ሀሳባችን አይምሯችን ልባችን ወደ አንተ እንዲሆን ስለምትመክረን ወደ ራስ ስለምታስጠጋን ህመሞችህን እያሰብን እንድንታገስ አንተ በሸላቶቹ ፊት እንደሚያልፍ በግ የተመሰልክ ኢየሱስ ዝም አልክ አልተናገርክም ጌታ ሆይ እባክህ ይህንን አይነት ትግስትና ይህንን አይነት ልብን እንድትሰጠን እንለምንሃለን መሞት እንድንችል ጌታ ሆይ የሚከብዱ ነገሮችን እያየን ስሜትን የሚጎዱ ነገሮችን እያየን አንተ የሆንከውን እንድንሆን እንድትረዳን እንለምንሃለን ቤተ ክርስቲያን እግዚአብሔር ሆይ አይኖቿን እንድትከፍት እንድታስተውል እግዚአብሔር አባት ሆይ የእርቁን መንገድ የቅኑን መንገድ የመልካሙን መንገድ ታራቂ የሆነችውን ጥበብ መከተል እንድትችል እንድትረዳት በኢየሱስ ክርስቶስ ስም እንለምንለን ከአንተ የሆነ ጥበብ ይሁንልን ጌታ ሆይ ከሰማይ የሆነችው ንጹህ የሆነችው እሺ ባዋ ታራቂዋ ሰላም ፈላጊዋ ጥበብ ጌታ ሆይ እንድትሆንልን በኢየሱስ ስም ጌታ ሆይ እናከብረሃለን ሞገስ በምድርህ በአንተ በሰጠሁ ምድር ላይ ያለውን ቅዱሳን እግዚአብሔር ሞገስ እንዲያጠግበው እንለምንሃለን ያንተ ሞገስ በቤተ ክርስቲያን ላይ ይሁን ተሰሚነቷ ይጨምር እግዚአብሔር ሆይ እነሆ በዚህ በመጨረሻው ዘመን ጌታ ሆይ በነገሮች ሁሉ አልፋ ማብራት እንድትችል እንድታግዛት በኢየሱስ ክርስቶስ እንለምንሃለን ዛሬም የምንካፈለውን ቃል አንተባርክልን ጌታ ሆይ በቃል ተናገረን አስተምረን በፊትህ እንማር ዘንዳለን ቅዱሱ መንፈስህ ያለመከልከል እንዲያስተምረን እንለምናል በእኔ በባሪያህ በምስኪኑ ባሪያ አልፈ መንፈስ ቅዱስ አንተ እንድታስተምር እንለምንሃለን በጌታ በኢየሱስ ስም አሜን ክብር ለእግዚአብሔር ይሁን ስል ማቴዎስ ምዕራፍ 11 ላይ እና ገላትያ ምዕራፍ 6 ላይ ያለቃል ነው ያንን ክፍል ብዙ ጊዜ ጌታ በተለያየ ሁኔታ አስተምሮናል ላምብበውም እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ ኔኑ እኔም አሳርፋችኋለሁ 28 እስከ 30 ያለ ቃል ነው ማቴዎስ ወንጌል ምዕራፍ 11 የማቴዎስ ወንጌል ምዕራፍ 11 ከ28 እስከ እናንተ ደካሞች ረፍት ታገኛላችሁ ቀንበሬ ልዝብ ሸክሜ ቀሊል ነውና ይላል እግዚአብሔር አምላክ የተመሰገነ ይሁን ይሄ ትልቅ ጥሪ ነው ጌታ ካሰማው ጥሪ ብዙ ቦታ በአንድ ቦታ ላይ በገበያ ቦታ እንደምናውቀው ሸክም ያጎብጣል ሸክም ያስጨንቅም እንድንሰጋ ያደርገናል አንዳንዱ ሸክም ሸክም እረፍት ያሳጣል እና ይሄ ሸክም ያላችሁ ወደ እኔ ኑ አለ ጌታ የተባረከ ይሁን እግዚአብሔር የተመሰገን ይህን ቃል ስናይ ከላይ ምን ብሎን የጀመረው እናንተ ደካሞች ነው ብሎን የሚጀምረው እና ሀሳቡ ሰዎች ደካሞች እንደሆኑ የሚገልጽ ነው እናንተ ደካሞች ደግሞም ደካማ የሆነ በጉዳዩ ላይ ሸክሙን ይዞ መሄድ ያልቻለ የማይችል ሰው ነው ማለት ነው ይህንን ያሳያል እናንተ ደካሞች ሸክሙ የከበደባችሁ ወደ እኔ ነው ሁልጊዜ መቼስ ብዙ ሸክሞች ይኖሩናል ብዙ አይነት ሸክም ይኖራል እና ከዛ ሸክም ልሻገር አልችልም ከዚህ ሸክም ጋር ልገሰግስ አልችልም ወደፊት ለሄድ አልችልም ለሚሉ የቀረበ ጥሪ ነው እግዚአብሔር የተመሰገነ ምናለ ጌታ ወደ ነው እኔ ምን አረጋችኋለሁ አሳርፋችኋለሁ ተስፋ ያለበት ቃል ነው እግዚአብሔር የተመሰገነ ይሁን ጽኑ ተስፋ የሚያጽናና ነው ለምን ሸክም ያወጣጠራት ነፍስ ሸክም ያጎበጣት ነፍስ ያት ነፍስ ታርፍ ያለሽ እየተባለች ነው እግዚአብሔር የተመሰገን እና ተስፋም ያለበት ቃል ነው የሚያጽናናም ነው እግዚአብሔር የተመሰገን እስቲ ሸክም ሊሆኑና ወይንም ሸክል ልንላቸው ሸክም ነው እና በአለም ስንኖር አንድ ያላስተዋል ነው ነገር ምንድን ነው ማያስተውሉት ነገር ሸክም አለባቸው ከሸክማቸው የተነሳ ከዛ ሸክም የተነሳ ሰዎች የተለያየ መፍትሄ ሲፈልጉ እናገኛቸዋለን ምክንያቱም ሸክሙ ረፍት ያሳጣል ሸክሙ ደሳን አይሰጥም ሰላም አይሰጥም ስለዚህ ይህንን ሸክም ለማራገፍ ሰዎች ወደ ተለያየ ስፍራ ይሄዳሉ ወይንም ደግሞ የተለያዩ ሸክም ለማራገፍ ይፈልጋሉ ግን ጌታ ምን አለ እናንት ደካሞች አትችሉም ማለት ነው አትችሉም ልታራግፉት አትችሉም ስለዚህ እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ እኔ አሳርፋችኋለሁ ነው የሚለው ጌታ ይመስገን እና የነፍስን ጉብጠት የሚያመጣ ትልቅ ሸክም የኃጢአት ሸክም ነው ሸክም ነው እና ብዙ ሰዎች ይህንን ነገር አያስተውሉትም ሰላም እንደሌላቸው ያውቃሉ ረፍት እንደሌላቸው ያውቃሉ ደስታ እንደሌላቸው ያውቃሉ ግን ምን እንደሆነ አያውቁትም ያ ግን የኃጢአት ሸክም ነው ወገኖች ጌታ ኢየሱስ ክርስቶስ የተናገረው ነገር ምን አለ እናንተ ደካሞች ሸክም የከበደባችሁ ኑ ዛሬም ጌታ ይጣራል ዛሬም ጌታ ኑ ይላል እግዚአብሔር የተባረከውን ጌታ ብቻ ነው ሊያሳርፍ የሚችለው ከእንደዚህ አይነቱ ሸክም ማንም ይህንን ሸክም ሊያራግፍ የሚችል የለም የናዝሬቱ የኢየሱስ ክርስቶስ ደም ብቻ ይህንን ሸክም ገለል ሊያረጋል እግዚአብሔር አምላክ የተባረክ ይሁን ሌላው ሸክም ደግሞ አንዳንዴ እንግዲህ ብዙ ሸክሞችን እናያለን ወደ አራት የሚሆኑ ሸክም ብለናቸው መጽሐፍ ቅዱስ ውስጥ ምናያቸው አሉ አንዳንዴ ህዝብና ሀገር ሸክም የሆነበት አለ መጽሐፍ ቅዱስ ውስጥ የሙሴን ታሪክ ዘውልቁ ምራፍ 11 ላይ ዘውልቁ ምራፍ 11 ላይ ስንመለከት ቁጥር 11 ላይ እግዚአብሔር ሙሴን አሜን ሙሴ እግዚአብሔርን እንደዚህ አለው ሙሴ እግዚአብሔርን አለው ለምን በባህሪያ ላይ ክፉ አደረክ ይለዋል እግዚአብሔርን ሙሴ ለምንስ በፊትህ ሞገስ አላገኘሁም ለምንም የዚህን ህዝብ ሁሉ ሸክም በእኔ ላይ አደረክ ይላል ሙሴ በእግዚአብሔር ፊት ይሄ ሰው የሚያቀርበው ጥያቄ ነው አንዳንድ ጊዜ እግዚአብሔር ሸክምን ይሰጣል እና የሙሴ ሸክም ግን በጣም ሎድድ የሆነ በቃ አልቻልኩም ብሎ ወደ ጌታ መጣ ስንት ጊዜ ስንት ዘመን ባህር ሁሉ ተከፍሎ እኮ ተሻግሯል ርቀት ሄዷል ግን አልቻልኩም አለ እና ከባድም ጥያቄ ተጠይቋል ሙሴ ሰዎቹ መና እየበሉን የመጡት አሁን መና መብላቱ ሰለቸን እና ስጋ ይሰጠን ነው ጥያቄው እና ሙሴ እግዚአብሔርን ምን ብሎ ብሎታል ቀጥሎ በምናየው ክፍል ስጋ ከየትም ሊመጣላቸው አይችልም የሚል የሙሴ የውስጡ ባለን እውቀት አለ የምናስበው ኬትም ላመጣላቸው አልችልም ብሏል በቃ ሙሴ እና ጥያቄው ወደ አፍጦ መጣ ታሪኩን ሳላዛባባችሁ በደንብ ላንብብላችሁ አንተ ለአባቶቻቸው ወደ ማልህላቸው ምድር አደርሳቸው ዘንድ ሞግዚት የሚጠባውን ልጅ እንድታቅፍ በብብትህ እቀፋቸው አልከኝ ይለዋል ከዛስ የምትለኝ በውኑ ይህን ህዝብ ሁሉ እኔ ጸነስሁት ወለድሁትንስ ይላል ሙሴ ነው የሚናገር አንዳንድ ጊዜ እናንተም ትላላችሁ እኮ እንደዚህ አይነቱን አንድ ሰው አስሬ ገንዘብ ስጠኛ ገንዘብ ስጠኝ ድሮ እንል ነበር ገንዘብ ስጠ አባትነኝ አባት አንተ አይደለም የመጨረሻው ላይ ስደርሶ እንዴ እህቶችም ከሆናችሁ እናት ነኝ እንደ ይባላል አይደል ልክ እንደዛ አይነት ነው ሙሴ ለእግዚአብሔር የሚለው ምንድን ነው የሚለው ሙሴ እግዚአብሔር እንዲህ ለው በውኑ ይህንን ህዝብ ሁሉ እኔ ፀነስኩትን ይህንን የሚያስብለው እኮ ሙሴ ሸክም ነው በላዩ ላይ የመጣው ሸክም የውላችሁ እንዲህ አለ በፊቴ ያለቅሳሉና በፊቴ ምን ይላሉ ያለቅሳሉ ጌታ የባርከው ሙሴ የሰው ለቅሶ የሚሰማው ነው ማለት ነው በፊቴ ያለቅሳሉ በርደን ነው የሰውንባ ሸክም ነው የሰውምባ ወገኖቼ እና ሙሴ ግን ወደ ጌታ አመጣው ሀሌሉያ ክብር ለእግዚአብሔር ይሁን በፊቴ ያለቅሳሉና የምንበላው ስጋ ስጠን ይላሉና ለዚህ ህዝብ ሁሉ ቅድም ያልኳቸው ነው የምሰጠው ስቃ ከወዴት ወስዳለው ሊመግባቸውም አስቧል ግን አይዶን ሀብት እጅግ ከብዶኛልና ይህን ሁሉ ህዝብ ልሸከም አልችልም አለ ልሸከም አልችልም ህዝብ ሸክም ይሆናል አንዳንዴ ወገኖቼ ሀገር ሸክም ይሆናል የግድ መምራት የለብንም ለሁላችንም ኢትዮጵያ ሸክም ሆናለች አገራችን ሸክም ሆኗል ጌታ ግን መፍትሄ ያለው ክብር ለኢየሱስ ይሁን በእኛ አይምሮ ስጋ የለም አይምሮአችን ያን ነው ኳልኩሌት የሚያደረገው ስጋ የለም ምንም ነገር የለም የእስራኤል ቅዱስ እግዚአብሔር ግን ንፋስን ያስነሳል ሃሌሉያ ጌታ የተባረከው እጅግ ከብዶኛል ይላል ልክ ማናችንም እንደሚከብደን አንዳንድ ነገር ወደኛ ህይወት ሲመጣ እጅግ ከብዶኛል ጌታ ሆይ ሃሌሉያ ይህንኑ ህዝብ ልሸከም አልችልም እንዲህ እስከምታደርግብኝ በፊት ሞገስ አግኝቼ እንደሆነ እንግዲህ ጥያቄውን ስሙ በፊት ሞገስ አግኝቼ እንደሆነ ቀጣዩ ምንድን ነው የሚመስለው? የተለያየ ነገር ነው የምንጠብቀው አለ እሱ ግን እንደዚህ ያለ በእኔ ላይ የሚሆነውን መከራ እንዳላይ እባክ ፈጽመህ ግደለኝ በሞገስ መሞት የፈለገ ሰው ይህ ሁሉ ሸክም ነው የሚያረገው እግዚአብሔር ሙሴን አለው ተመልከቱ የእግዚአብሔር አምላካዊ መልስ ሃሌሉያ ክብር ለእግዚአብሔር ይሁን እስቲ አሜን በሉ እግዚአብሔር ሁልጊዜ አምላካዊ መልስ አለው ያልተጠበቀ አምላካዊ መልስ አለው ሙሴ ኮምፕሌን የሚያደርገው እኔ ይህን ህዝብ ልሸከም አልችልም አንድ ሁለተኛ ይህንን ህዝብ ልመግብ አልችልም የኢኮኖሚም ጥያቄ ይመስላል እንደገና ደግሞ የአድሚኒስትሬሽንም ጥያቄ ይመስላል ወደ ጌታ የመጣው እግዚአብሔር ምን እንዳደረገ ታውቃላችሁ ሰባ ሰዎችን አምጣ አለው ከሙሴ መንፈስ ወሰደ ያው መንፈስ ቅዱስ ክብር ለኢየሱስ ሲሆን በሰባዎቹ ላይ አደረገ አሁን ብቻን አትሸከም ክብር ለኢየሱስ ሲሆን ሸክሙን አራገፈለት ጌታ ወደ እኔም አሳረፋለው ያለ ጌታ ክብር ለእግዚአብሔር ይሁን ነፍሳችሁ ታርፋለች ያለ ጌታ ሙሴ አረፈ እንደገና እግዚአብሔር ሁለተኛ መልስ እግዚአብሔር የተመሰገነ ይሁን ሸክሙን ከሱ ላይ ማራገፍ ብቻ ሳይሆን የጠየቀውን ጥያቄ ህዝብ የጠየቀውን ጥያቄ ሁሉ ሊመልስ እግዚአብሔር ተነሳ ክብር ለእግዚአብሔር ይሁን ምን አለው እግዚአብሔር ድርጭት የሚባሉ አሉ ድሮ በፒክቸር ላይ ሳያት እኔ ድርጭት የሚባለውን ነገር አላቅም ቆቅ አቃለሁ ጅግራ ታቃላችሁ እነዚህ እነዚህን አዋፍ ታቃላችሁ እግዚአብሔር ንፋስ አስነስቶ አመጣና አዘነበው በህዝቡ ላይ እግዚአብሔር የተመሰገነውን መጀመሪያ የሙሴ ጥያቄ ባህር የለ አሳውጥቻ አላበላችሁ ይሄለ ይሄለ እያለ በራሱ አይምሮ ሲጠበብ እግዚአብሔር ታላቁ ያዘጋጀው ነገር አለ ማንም ማያውቀው ግን አንድ ሌሊት ላይ ሆነ ሰዎቹ ሲወጡ ምድር ሁሉ ምግብ ነው እግዚአብሔር የተመሰገነ ይሁን እግዚአብሔር ሸክምን ያራግፋል ከተጠየቀ ወደሱ ከተመጣ ወደ እኔ ኑ ያለ ጌታ ክብር ለእግዚአብሔር ይሁን ሃሌሉያ አንደኛው ኃጢአት ነው ሸክም ብለን የምንጠራው ሁለተኛ ራሱ የሰው ልጅ ህዝብ ሁኔታዎች ሸክም ይሆናሉ አገር ሸክም ይሆናል መጽሐፍ ቅዱስ ውስጥ እንዳየ ነው እና አራተኛውን ፈጠን ብዬ ልንገራችሁ ሌላ በአጠቃላይ የሰው ጤና እና ኢኮኖሚ ሸክም ይሆናል በጤና ሸክም ይሆናል በሽታ ሸክም ነው ወገኖቼ እዳ ሸክም ነው ሁለቱን የተመለሰላት አንድት ሴት ላንሳላችሁ ያቺ ለ12 ዓመት ደሚፈሳት የነበረች ሸክም ያጎበጣት ሴት በኢኮኖሚ በትሉ ገንዘቧን ሁሉ ጨረሰች ጨረሰይችላል መጽሐፉ ገንዘብ ሁሉ ተሟጡ አልቋል ባለዳ ነች ገንዘቧን ሁሉን እንደገና አላቆም አለ ሁልጊዜ ያ በሽታ ቀጣይነት ያለው ነው በቁጥር 12 ተባለ ኢየሱስ ጋር እስክትደርስ እንደቀጠለ ነው ጌታ ኢየሱስ እዛ ላይ የሚያስደንቅ ሁላችንም ብዙ ጊዜ የተሰበክ ነው ክፍል ነው ተነክቻ አለው አለ ጌታ ሃሌሉያ ማን የነካኝ አለ እነሱ ትክክለኛ ጥያቄ ነው ደቀ መዛሙርቱ የጠየቁት ይሄ ሁሉ ሰው እያጋፋህ እንዴት ተነካው ትላለህ አሉት ትክክለኛ ጥያቄ ነው አአ በእምነት የሆነ መነካት ዛሬ ሸክም ይራገፋል አለ ክብር ለኢየሱስ ይሁን እግዚአብሔር የተመሰገነ ይሁን ጌታ ኢየሱስ ክርስቶስ እሱን በነካች ጊዜ የደሟ ምንጭ ነው የሚለው እግዚአብሔር ቃል ቆመ ክብር ለኢየሱስ ይሁን ሸክሟ ተንከባለለ ጌታ ኢየሱስ ይባረክ እግዚአብሔርን እናመሰግናለን ስለዚህ ማቴዎስ 11 28 ወገኖቼ ሰፋ አርገን ይህን ሸክም ልናየው ለሁሉ ሸክሞች ኢየሱስ መልስ ነው እግዚአብሔር የተባረክ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔኑ እኔም ማሳርፋችኋለሁ ይልና ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ እኔም የዋህ በልቤም ትውት ነኝና ለነፍሳችሁ ረፍት ታገኛላችሁ ቀንበሬ ልዝብ ሸክሜም ቀሊል ነው ይላል እግዚአብሔር የተባረክ ቀንበሬ ምንድን ነው ይላል ልዝብ ነው ሸክሜስ ቀሊል ነው እግዚአብሔር የተመሰገን ይሆን ቀንበሬ ልዝብ ነው ሸክሜ ቀሊል ነው እግዚአብሔር የተመሰገነ የሆኑ ሁለት አይነት ሸክሞች እናያለን መጀመሪያ ያየነው ከባዱ ሸክም ጌታ አንድ ነገር እየተናገረን ነው ቀሊል ሸክም ወይም ቀላል ሸክም እንድንሸከሙ የሚፈልገው ነገር አለ ጌታ ጌታ ከባዱን ሸክም ያላንከባለለለት በዚህ ጉባኤ የለም ያ ጨለማ ተብሎ የተመሰለው ሸክም ከኛ ላይ ተንከባሏል። ሀሌሉያ የታወረውን የውስጥ አይን አብርቷል ኢየሱስ መንፈሳችን ሕያው ሆኗል ለምን ኃጢአትን አንከባሉናል ሸክማችንን አንከባሏል ጌታ ለዚህ ምላሽ ጠየቀ ጌታ ምን አለ ቀንበሬን ተሸከሙ ቀሊል ሸክም አለኝ እሱንም ያዙ ይለላል እግዚአብሔር የተባረከ ይሁን ለአማኞች የተሰጡት ቀሊል ቀንበርና ልዝብ ሸክሞች ምንድን ናቸው ለእኛ ታዲያ ጌታ ይህንን ሁሉ አድርጎ አሁንም ያለ ሸክምን ቢሆን ያንከባልላል ጌታ እግዚአብሔር የተመሰገነ ይሆን ማንኛውም አይነት እንደ ተራራ ያለ ሸክም ጌታ ያንከባልላል በህይወታችን ያሉ ያጎበጧችሁ ነገሮች ቢኖሩ ቅድም ጠቅሰናል ከላይ ሸክም ያጎብጣል ያስጨንቃል ያስጨነቀ ሸክም ያደከመን ሸክም ሸክም ያከብዳል ወገኖቼ ያደከመን ሸክም ያሰቃየን ሸክም ቅድም በጠቀስ ናቸው በሀገራችን ሁኔታ ይሁን በጤናችን ይሁን በኢኮኖሚ እና በተለያየ መንፈሳዊ ችግር ሸክም እነዚህን ሁሉ መልስ አለው ጌታ እግዚአብሔር የተባረክ ይሁን ምንድን ያለው ወደ እኔ ኑ እኔ ነፍሳችሁን አሳርፋለሁ የጸና የተስፋ ቃል የጸና የተስፋ ቃል ነ እግዚአብሔር የተመሰገነ ይሁን እጅ ጭኑ ያልተነገረን ነገር ግን ጌታ የሰጠን የጸና የተስፋ ቃል ይሆናል ያለው ጌታ ነው እግዚአብሔር የተመሰገነ ይሁን ሃሌሉያ ስለዚህ ጌታ ግን እንደዚህ አለን ቀሊል ቀንበርና አሚን ልዝብ ቀንበርና ቀሊል ሸክም የምንላቸው ታዲያ የቶቹ ናቸው ገላትያ ምራፍ ስድስት ከቁጥር አንድ እስከ አስር ያለውን ላምብብላችሁ በዚህ ውስጥ ቀሊል ቀንበራችንና አሚን ልዝብ ቀንበራችንና ቀሊል ሸኪማችንን እናያለን ወንድሞች ሆይ የሚገርመው ነገር ጳውሎስ ማቴዎስ ሲጽፍልን እዛ ከተሰበሰቡ ውስጥ አብሮ አልነበረም ግን ይህንን ነገር ልክ እንደተረዳ ሰው ይነግረናል በዚህ ስፍራ ወንድሞች ሆይ ሰው በማናቸውን በደል እንኳን ቢገኝ መንፈሳይን የሆናችሁ እናንተ በዚህ ያለው ሰው በየዋህነት መንፈስ አቅኑት አንተ ደግሞ እንዳትፈተን ራስን ጠብቅ ከእናንተ እያንዳንዱ የአንዱን ሸክም ይሸከም እንዲሁም የክርስቶስን ህግ ፈጽሙ አንዱ ምንም ሳይሆን ምንም የሆነ ቢመስለው ራሱን ያታልላልና ነገር ግን እያንዳንዱ የገዛ ስራውን ይፈትን ከዚያም በኋላ ስለ ሌላው ሰው ያልሆነ ስለ ራሱ ብቻ የሚመካበትን ያገኛል እያንዳንዱ የገዛ ራሱን ሸክም ሊሸከም ነውና ነገር ግን ቃሉን የሚማር ከሚያስተምረው ጋር መልካምን ነገር ሁሉ ይካፈላል አትሳቱ እግዚአብሔር አይዘበትበትም ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳል በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳልና በመንፈስ ግን የሚዘራ ከመንፈስ የዘላለምን ህይወት ያጭዳል ባንዝልም በጊዜው እናጭዳለንና መልካም ስራን ለመስራት አንታክት እንግዲስ ከዚህ ካገኘን ዘንድ እንግዲያስ ከዚህ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤት ሰዎች ለክርስቲያኖች ማለት ነው መልካምን እናድርግ ይላል እግዚአብሔር የተባረክ በዚህ ውስጥ የክርስቶስ ህግ አለ ቀሊል ሸክም የተባለውን ጌታ ኢየሱስ ክርስቶስ ከተናገረው ጋር የሚመሳሰል ነገር በዚህ ውስጥ እነዚህ ሁለቱ የክርስቶስ ህግጋት ናቸው እግዚአብሔር የተባረክ ልዝብ ቀንበርና ቀሊል ሸክም የክርስቶስ ህግጋት ናቸው ገላትያ ላይ የሚነግረን ይሄንን ነው ምዕራፍ ስድስት ላይ ይህንን በማድረግ የክርስቶስን ህግ ፈጽሙ ይለናል እግዚአብሔር የተመሰገነ ቁጥር ሁለት ላይ ከእናንተ እያንዳንዱ የአንዱን ሸክም ይሸክም እንዲሁም የክርስቶስን ህግ ፈጽሙ ይላል እግዚአብሔር የተመሰገነ ይሁኑ ስለዚህ አንደኛው ቀሊል ቀንበራችንና ልዝብ ሸክማችን ሊሆን የሚችለው አንደኛው በየዋህነት መንፈስ የደከሙትን ማቅናት ይሄ ሸክማችን ነው እግዚአብሔር የተመሰገን ይሁን የደከሙትን በትጋት ፈልጎ ማቅናት ያስፈልጋል እንዴት እናቅናቸው ይላል በየዋሃት መንፈስ ሆነን እናቅናቸው እግዚአብሔር የተመሰገን ይሁን የደከሙትን ማቅናት ይሄ ቀንበራችን ነው ወገኖች ይሄ ሸክማችን ነው ቀሊል ሸክማችን ነው እግዚአብሔር የተመሰገን ይሁን እንደ ሸክም አድርገን መውሰድ አለብን ሊከብደን ይገባል ማለት ነው ባጭው የሰዎች መድከም የሰዎች መዛል በተለያየ ነገር ውስጥ መሆን ስራዬ ብለን ልናደርገው የሚገባ ነው ማለት ነው ስለዚህ በየዋህነት መንፈስ ማቅናት ጌታ ኢየሱስ ክርስቶስ እዛ ላይ የተናገረው ከእኔ ተማሩ እኔ የዋህ ነኝ በልቤ ምንድን ነኝ ትዉት ነኝ ትዉትና የዋህ ካልተሆነ ቀሊል ቀንበርን መሸከም አይቻልም የጌታንም ስራ መስራት አንችልም እኔ የዋህ በልቤ ምንድን ነኝ ትሁት ነኝ ከእኔ ተማሩ ከማንም ማንማር ማለ የምንማረው ከማን ነው ከጌታ ነው እግዚአብሔር የተመሰገነ ይሁን እኔ ዋህ በልቤም ትሁት ነኝ ማንም ሊያስተምረን አይገባም ህይወትን ጌታ ኢየሱስ ከእኔ ምንበሉ ተማሩ እንዲው እሷ ተጣማለች እና እኔም ጠማማ እሆናለሁ ካልን ከእህታችን እየተማረን ነው እሱ እንዴው እንደዚህ አይነት ብለን ካልን ኦረዲ ኢንዳይሬክት ከዛ ሰውዬ ራሳችንን መልካችንን ያንን ሰውዬ እየመሰለ እንዲሄድ እያደረግን ነው ማለት ነው ጌታ ያለው የዋህነት በገባን መጠን እኔ ዋህ ነኝ ትሑት ነኝ እግዚአብሔር የተባረክ ይሁን ክብር ለኢየሱስ ይሁን ስለዚህ በየዋህነት መንፈስ እናቅና በእጭቅ እጭቅ አይደለም አንዳንድ ጊዜ ይሄንን ነው አንዳንድ ጊዜ እዚሁ ክፍል ላይ ቅድም ስናነባ ነበነዋል አንዳንድ ቦታ ላይ ምን ይላል እንዲው ማንም ምንም የሆነ ሳይመስለው ምንም የሆነ ቢመስለው ይላል ይሄ ትህትናና ምን የለው ማለት ነው የዋህነት የለም እዛ ክፍል ውስጥ ሁሉ ተጠቅሷል ያንን ነገር ፈጽሞ ምንም እንደሆን መሆን የለብን ጌታ ይባረክ ያ ትህትናን ስለሚያጠፋ ማለት ነው የዋህነትን ስለሚያጠፋ ነው ስለዚህ ያ ግን ከሌለ ማቅናት እንችላለን ይሄ ሸክሜ ነው ማለት መጀመር አለብን ይሄ የኔ በርደን ነው ማለት አለብን ጌታ ይመስገን ምራፍ ስድስት ቁጥር አንድ ላይ ነው የምናገኘው ይሄንን ቅድም ያነብብ ነው ምን ይለናል ወንድሞች ሆይ ሰዎች በማናቸውን በደል እንኳን ቢገኝ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየውሃት መንፈስ አቅኑት በማናቸውን በደል ሰው የገደለ በማናቸውን በደል ሌባ በማናቸውን በደል የተገኘ ሀሌሉያ በምን አቅሉት በመፍረድ ጀጅ መማረግ በላዩ ላይ እኔ ኮ ድሮም ጠርጥር ግን ሶኬ መመለስ ጌታ ይቀበልሃል እንዲህ ኮ ነው አንዳንድ ጊዜ ደረቆች ነን ስንመክር ጌታ ይቅር የማይለው የለም ብለን ነው ምንጀምረው እንትናችንን ትንሽ ማብረድ እንፈልጋለን የተቆጣ ነውን ጌታ ይቅር የማይለው የለም መቼስ እንደዛ አይነት ነገር ነው ግን በዋህነት በቃ እንዳላወቅ ከሆነህ ማለት ነው ጌታ እኮ በዋህነት ተመላለሰ የምንለው ምንድን ነው የአስቆሮቱ ይሁታን እየጎተተ ሶስት ዓመት ተኩል ሁሉ መሄዱ አይደለም እንዴ ጌታ የዋህ ያስባለ ያ ነው እግዚአብሔር የተባረከ ይሆን የሚገለውን እየጎተተ ሲሄድ ከጎን አድርጎ። እኛ ብንሆን አይ ጠርጥር ያለው እያልን ነው እማላውቅ መስለዋል ጌታ ነግሮኛል እያልን ነው መቼስ ግን እያወቀ የዋህነት ማለት ያ ነው በቃ ፉል ሊያረጓችሁ ይመጣሉ አንዳንዶቹ አለ ሞኝ ሊያረጓችሁ በንግግራቸው በእንደዚህ እያወቅ ያንን አልፎ መነጋገር ማለት ነው እግዚአብሔር የተመሰገነ ይሆኑ እና በዋነት መንፈስ ማቅናት ጌታ ይባረክ ይሄ ሸክማችን ነው ገላትያ ስድስት ሁለት ላይ ደግሞ ምን ይላል ስድስት ሁለት ላይ ከእናንተ እያንዳንዱ የአንዱን ሸክም ይሸከም እንዲሁም የክርስቶስን ህግ ይፈጽም ይላል የሌሎችን ሸክም መሸከም ይሄ ቀሊል ቀንበራችን ነው የሌሎችን ሀዘን አብሮ ማዘን ደስ ከሚላቸው ጋር ደስ የሚለን ከሆነ ሌሎችን በሚፈልጉት ነገር ማገዝ ሸክማቸውን መጋራት ይሄ ቀሊል ቀንበር ሆኖ ተሰጥቶናል ይሄ የክርስቶስ ህግ ነው ይለናል ጳውሎስ እግዚአብሔር የተመሰገነው ጌታ ያለው ህግ አንድ ነው እሱም ተሸካከሙ ነው ሃሌሉያ በውስጡ ፍቅር አለ ሌሎች ሸክማቸውን መጋራት እግዚአብሔር የተመሰገነው ጌታ የማንቂያ ደውል አይነት ነው ይሄ በዘመኑ መጨረሻ ላይ አላውቃቸውም ከሚላቸው መካከል ምንድን ያለው ስታመም አልጠየቃችሁኝም መቼ ታመህ ታስሬ እነዚህ ሁሉ እኮ ሸክሞች ናቸው በሰው ህይወት ውስጥ የሚያልፉ የሚያደቁ ባሏ እስር ቤት ታስሮ ምግብ የምታመላለስ ሴት አግኝታችኋል ክርስቲያን እንደ ነው ሸክም እግዚአብሔር የተመሰገን ሆን ያ እስር ቤት ያለው ሰውዬ በጊልቲ ኮንሽንስ ደቋል ሄዳችሁ ስታዩት ሊያለቅሱሉ ይችላል ክብር ለኢየሱስ ይሁን ይሄ ነው ጌታ ታስሬ አላያችሁኝም መታችሁ ታምሜ አልጠየቃችሁኝም እንዲህ አድርጌ እንደዚህ ይሄንን ነገር ነው የሚነግረን ሸክም የሚለው ይሄንን ነው እግዚአብሔር የተባረከ ይሁን ስለዚህ የሌሎችንም ሸክም መሸከም ሶስተኛው ሌላው ሸክም የማይመስል ጌታ የተናገረው እዚህ ስፍራ ላይ ምንድ ነው አራት ቁጥር ላይ ገላትያ ምዕራፍ 6 ቁጥር አራት ላይ ነገር ግን እያንዳንዱ የገዛ ራሱን ስራ ይፈትን ይላል ከዚያም በኋላ ስለ ሌላው ሰው ያልሆነ ስለ ራሱ ብቻ የሚመካበትን ያገኛል ይላል ወገኖቼ አንድ ቀሊል ቀንበር ተሰጥቶናል እንደ ሸክም የራስን ነገር ራሱ መፈተሽ እንደ ሸክም አድርገን ልንወስደው ይገባል እግዚአብሔር የተመሰገን ይሆን መሰጠት ስለሚጠይቅ ማለት ነው የገዛ ስራን መፈተሽ ቀሊል ቀንበራችንና ልዝብ ሸክም አርገን ልንወስድ ይገባል ሁልጊዜ በትጋት ልናደርገው ይገባል ቀንበር ጳውሎስ ምን ይላል በአንድ ስፍራ ላይ እኔ በጌታ እስር የሆንኩ እያለ ይናገራል እና ቀንበርም እስር ከመሆን ጋር ከጌታ ጋር መተሳሰርን ስለሚያሳይ ነው እግዚአብሔር የተመሰገነ የመጨረሻው ምን ይለናል መልካም ስራን ለመስራት አመል አለመታከት ይላል እግዚአብሔር የተመሰገነ ይሁን የመጨረሻው መልካም ስራን ለመስራት አለመታከት ይሄ ራሱ እንደምንድን ነው እንደ ሸክም ነው እግዚአብሔር የተመሰገነ ይሁን ስለዚህ እነዚህ አራት ነገሮች ቀሊል ሸክሞቻችን ናቸው አንደኛው በየዋህነት መንፈስ የደከሙትን ማቅናት የሌሎችን ሸክም መሸከም የገዛ ስራችንን በመፈተሽ የገዛ ስራችንን በመፈተሽ ልዝብ ቀንበራችንና ቀሊል ሸክማችንን መያዝ አለብን በመጨረሻ ደግሞ መልካምን ስራ ለመስራት አለመታከት ይሄ ራሱ እንደ ሸክም ልንይዘው ይገባል እግዚአብሔር የተባረኬውን ስለዚህ ዛሬ የምነግራችሁ አንድ ነገር የምስራች ጌታ ሸክማችሁን ያንከባላል እግዚአብሔር የተባረኬውን ምን ይላል ወደ ተነሳንበት ቃል ልውሰዳችሁ ጌታ ኢየሱስ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ እኔ ዋህ በልቤም ትሁት ነኝና ለነፍሳችሁ እረፍት ታገኛላችሁ ቀንበሬ ልዝብ ሸክሜ ቀሊል ነው እንነሳና እንጸልይ እግዚአብሔር የተባረኬውን ይሆን ሃሌሉያ ወገኖቼ ሸክሞቻችንን ዛሬ ወደ እርሱ እናመጣለን ወደ የከበደብን ነገር ስለ ምድራችን ስለ ህዝባችን ስለ ህይወታችን ስለ ኢኮኖሚያችን ስለ ጤናችን ሸክም የሆነውን ነገር ዛሬ አራግፈን እንወጣለን ሃሌሉያ በእምነት እንደነካችው በእምነት ቀሚሱን እንደዳሰሰችው የእምነት ጸሎት እንጸልያለን ወገኖች በእምነት እንቅረብ በጌታ ፊት ጌታ እንደሚያደርግ አምነን ጌታ እንደሚሰራ አምነን ሃሌሉያ ካልታሰበ ቦታ ያንን ህዝብ እንደመገበ እግዚአብሔር በበረሃ ጌታ ሆይ ብሎ የጮን ህዝብ እግዚአብሔር እንዳሰበ ሙሴን እንዳሰበ የሙሴን ሸክም እንዳቃለለ እግዚአብሔር ካላሰበበት ቦታ ካላሰበበት ቦታ እግዚአብሔር መልስን እንዳመጣ ስለ ምድራችን እግዚአብሔር ካልታሰበ ቦታ መልካምነቱን ለምድራችን እንዲያደርግ እንጸልያለን ሀሌሉያ እግዚአብሔር ያደርጋል እግዚአብሔር ይሰራል እርሱ በሥራ ላይ ነው እግዚአብሔር ጉልበታም ነው እግዚአብሔር ይችላል እኛ ደካሞች ነን እኛ ደካሞች ነን እግዚአብሔር ግን ያሳርፋል ሀሌሉያ።

እና ከብራሃለን እናንተ ደካሞች ሸክማችሁ የከበደ ወደ እኔ እኔም አሳርፋችኋለሁ እንደሚል ቃልህ እግዚአብሔር ሆይ እንደ ሰዎች ሆነን በፊትህ እንመጣለን ሸክም እንዳዛላቸው ሰዎች ሆነን በፊትህ እንቀርባለን እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስም ጌታ ሆይ በኢትዮጵያ ምድር ላይ የሚፈሰውን እንባ አንተ ትመለከታለህ የለቅሷችሁ ድምፅ ወደ መቅደሴ ገባ እንዳልክ በቃልህ ጌታ ሆይ አቤቱ እግዚአብሔር ሆይ የምስጊን ህዝብ እንባ ወደ አንተ እንዲደርስ አቤቱ ጌታ ሆይ እንድትሰማ እንድታደምጥ ጩኸታችንን እናሰማለን ጌታ ሆይ ወደፊትህ እንቀርባለን እግዚአብሔር ሆይ እኛ ደካሞች ነን አቅም የለንም ጌታ ሆይ ጉልበት የለንም ጌታ ሆይ በሐሳብ እንናውዛለን ጌታ ሆይ ነገር ግን ከአንተ ዘንድ አምላካዊ መልስ አለ ከአንተ ዘንድ ጌታ ሆይ የሆነ መልስ አለ እግዚአብሔር ሆይ ሸክምን ማራገፍ የምትችል አንተ ነህ እግዚአብሔር ሆይ ይህን ሸክማችን እንይዘን በፊት እንቀርባለን ጌታ ሆይ በጌታ በኢየሱስ ክርስቶስ ስም በጌታ በኢየሱስ ክርስቶስ ስም ይንከባለል በመንፈስ ቅዱስ ሀይል እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም ይሸክም ይከባለል እግዚአብሔር አባት ሆይ እንለምንሃለን እንለምንሃለን እግዚአብሔር ሆይ ወደ አንተ እንጮሃለን ወደምትሰማ ወደ አንተ ጌታ ሆይ እግዚአብሔር ሆይ ደስታና እረፍት የሚገዙት ከአንተ ዘንድ ነው ጌታ ሆይ ሰላም የሚገዛው ከአንተ ዘንድ ነው ጌታ ሆይ ወደፊትህ ምድራችንን ይዘን እንቀርባለን ጌታ ሆይ በሌሎች ምድር ቀናን ባላቸው ማስተዳደር ባላቸው አኗኗር እግዚአብሔር ሆይ በሌሎች ምድር እግዚአብሔር አባት ወይ በእነሱም መኖር ተመኘን አቤቱ ጌታ እግዚአብሔር ሆይ ለምን ብሎ ሙሴ እንደጠየቀህ ጌታ ሆይ እንለምንሃለን ጌታ ሆይ በኢየሱስ ክርስቶስ ስም እቺ ምድር እፎይ ትበል ከሰሜን እስከ ምስራቅ ከምዕራብ እስከ ደቡብ እቺ ምድር እፎይ ትበል በኢየሱስ ክርስቶስ ስም አንተ እግዚአብሔር ሆይ ካልታሰበ ቦታ ጊዜ መፍትሄ አለ የለውጥ አምላክ ነህ ጌታ ሆይ ነገሮችን የምትቀይር የምታስተካክል አንተ ነህ እግዚአብሔር ሆይ ቅን የሚመስለንን ሐሳብ ተናገርን መልካም ነው ብለን ያልነውን ሁሉ አሰብን እግዚአብሔር ሆይ አንተ ለእኛ የምታስበው መልካም ነው ፍጻሜም ያለው ነው የሰላምም ነው ጌታ ሆይ በኢየሱስ ክርስቶስም በምድራችን ላይ ሰላም ይሁን በምድራችን ላይ ረፍት ይሁን ጌታ ሆይ ሕፃናት ወጥተው መግባት እንዲችሉ እግዚአብሔር ሆይ አዛውንቶች የሚከበሩባት እግዚአብሔር ሆይ እናቶች ልጆች የሚያሳድጉባት ምድር እንድትሆን በዚህ እንድትባርካት በጌታ በኢየሱስ ስም እንጸልያለን እግዚአብሔር ሆይ በኢየሱስ ስም አገሪቷን ለሚያስተዳድሩ ሰዎች ሁሉ ማስተዋልን ስጥ ጥበብ የሰማያዋን ጥበብ ታራቂዋን ሺባዋን ከአንተ ዘንድ የሆነችውን ጥበብ በኢየሱስ ክርስቶስ ስም በመሪዎቿ ላይ እንድታፈስ እንለምንሃለን እግዚአብሔር ሆይ አንተ በላይ አንተ ከላይ ነህ እኛ ከታችነን ጌታ ሆይ በኢየሱስ ስም በምድራችን ላይ ግዛ በስልጣን ተመላለስ ስም በምሪቱ ስፋት ሁሉ አንተ ሂድባት ተመላለስባት ጌታ ሆይ በጌታ ስም ፈራህ እግዚአብሔር ያችን ምድር ይሙላ አንተን መፍራት ይሁን አንተን ማክበር ይሁን እግዚአብሔር ሆይ እንድታነቃ እግዚአብሔር ሆይ ህዝብን እንድታነቃ በኢየሱስ ስም እንለምንሃለን ጌታ አምላካችን ሆይ ደግሞም በብዙ ሸክም እንወጣለን እንገባለን በዚህ ምድር ላይ ስንኖር ጌታ ሆይ በጤና በኢኮኖሚ በተለያየ ነገር ጌታ ሆይ ሸክም አለብን አቤቱ ሆይ እንለምንሃለን ይህ ሸክም ከእኛ ላይ ይንከባለል የበሽታ ሸክም በኢየሱስ ክርስቶስ ስም ይንከባለል የኃጢአት ሸክም በኢየሱስ ስም ይንከባለል እግዚአብሔር ወይ የኢኮኖሚ ሸክም በኢየሱስ ስም ይንከባለል እግዚአብሔር ወይ ውጤት ይምጣ ውጤት ይሁን ንጹህ ይሁን መልካም ይሁን ደስታ ይሁን እግዚአብሔር አባት ወይ በጌታ በኢየሱስ ክርስቶስ ስም ሸክም ሁሉ ይራገፍ እንለምናሃለን ሸክም ሁሉ ይራገፍ እፎይ ብለን መኖር እንድንችል አንታግዘን ባሪያህ እንደለመነ ይህ በሽታ ከኔ ይወሰድ ብየጠየቅኩት እንዳለ ጌታ ሆይ እኛ ምን ጠይቀሃለን ደዌ ስም ይወሰድ ከእኛ ይወሰድ ጌታ ሆይ አንተ ይቆይ አላልከው የተቀመጠ ማንኛውም ነገር በኢየሱስ ስም ይነሳ በጌታ በኢየሱስ ስም ይነሳ በጌታ በኢየሱስ ስም ይነሳ በጌታ በኢየሱስ ስም ይነሣ በኢየሱስ ስም ከግር ላይ ይነሳ በኢየሱስ ስም ከእጅ ላይ ይነሳ በኢየሱስ ስም ከአይምሮ ላይ ይነሳ በኢየሱስ ስም ከደረት ላይ ይነሳ ከልብ ላይ ይነሳ ከወገብ ላይ ይነሳ ገደም ላይ ይነሳ በኢየሱስ ስም ይነሳ ከአንገት ላይ ይነሳ በኢየሱስ ስም ከቁቁር ጭምጭሚት ላይ ይነሳ ከጉልበት ላይ ይነሳ በኢየሱስ ስም በሽታ ይነሳ በኢየሱስ ስም እናመሰግንሃለን ሸክማችንን ስላራገፍክልን ተባረክ እግዚአብሔር ደስታችን አንተነ ፎይታችን አንተነ ነፍሳችንን የምታሳርፍ አንተነ ስለ ሁሉ ነገር እናመሰግንሃለን በጌታ በኢየሱስ ስም አሜን ክብር ለእግዚአብሔር ንስጥ እግዚአብሔር ሸክምን ያራግፋል ወደ ጌታ እናምጣ እግዚአብሔር ይባርካችሁ ተባረኩ ክብር ለኢየሱስ ሲሆን ወንድማችንን ቢኒ ጌታ ይባርከው ጌታ ይባርክ በሉት እግዚአብሔር ይባርክ ይጨምርል ያብዛል የጌታ ስም የተባረክ የመጨረሻ ምስክርነት ደግሞ እንደዛ አለ ብላችሁ ክሬዲታችሁን እንዳታበላሽ ጌታ የተባረከ ይሁን ጌታ የሚገባው የሚረዳ አምላክ ነው ከማናችንም በላይ ያለንበትን ሁኔታ ያውቃል ሸክማችንን ከሊያችን ላይ ያንከባልላል ቸር አምላክ ነው ጌታ ስሙ ለዘላለም የተባረክ ይሁን እንግዲህ የትኛውም አይነት ሸክም ጌታ አምጥተን ስናራግፍ አራግፈን ደግሞ መውጣት ብቻ አይደለም ዛሬ ተማርን ነው እሱ ደግሞ የሚሰጠን ሸክም እሱን በየለት ተሸክመን እንድንኖር እንድንገለጥበት እግዚአብሔርን እንድናከብርበት ሁላችንንም ይርዳን አሜን እንግዶችን ላይም ሁላችሁም ነባሪያን ከረምረም ማድርጋቸው የመጣችሁን ሁሉ በጥቅሉ በውስጥ ታዋቂነት እንኳን ደና መጣችሁ ብለናቸዋል እግዚአብሔርን እናከብራለን ክብር ለኢየሱስ ይሁን መደበኛ ፕሮግራማችን እንዳለን ያለው የሚቀጥለው ሳምንት የ21 ቀን የመጨረሻው ሳምንት የጾምና የጸሎት ጊዜ ነው ያለን ስለዚህ በቫይበር ግሩፓችን አረስቱ ተለቆላችኋል እዛ በያላችሁበት ሆናችሁ በምትችሉት ሁኔታ እየጸለያችሁ እንድትቆዩ አድራ ሮብና ሐሙስ ግን በቴሌኮንፍራንስ ገብታችሁ እንድትገለገሉ እንድታገለግሉ በጌታ ፍቅር እናሳስባቸዋለን ሰኞ በሚሽን ሂልስ እና በኤርቫይን በናጉና አካባቢ ደግሞ የባይብል ስተዲ ጥናት አለ እንዳለ ነው አርብ ደግሞ በአናሃይም ያለው ባይብል ስተዲ ጥናት እንደዚሁ ደግሞ እንዳለ ነው የልጆቻችንን ፕሮግራም እንዳለ ነው የጌታ ስም የተባረከ ይሁን ምናልባት አሮኖ ዛሬ ከኤርሌ ቸርች ደግሞ ፓራዳይሞችን ወጣቶቻችንን ልጆች በዝማሪ ሊያገለግሉ የመጡ ሰዎች አሉ እና እግዚአብሔርን ስለነሱ ደግሞ እናመሰግናለን አይ ቲንክ እስካሁን ኳይት የሆነው እዛ ጋር በደንብ በቃ ጥሩ አምልኮ ላይ ነው ያሉ ሸክማቸው እየተራገፈላቸው ነው ያሉ ጌታ ስሙ ለዘላለም የተባረከ ይሁን ሌላው በሚቀጥለው ወር ኮንፍራንስ አለ የተዘጋጀ ሐሙስ አርብ ቅዳሜ እሁድ ቅዳሜ ጥዋትና ማታ ነው ሐሙስ ማታ አርብ ማታ ቅዳሜ ጠዋት ቅዳሜ ማታ እሁድ ደግሞ ጠዋትና ማታ ነው ያለው የሁድ ፕሮግራማችን የከሰዓቱ አልተዘጋም እዚህ አለ እንዳለ ነው ሌሎች ቀናቶችን ግን በኤሌ ቸርች ሂደን እንካፈላለን ወንድማችን ዮናታን እና ዘማሪ ቴድሮስ ተጋብዘዋል ለእነሱ የጸለይን ሌሎችንም እየጋበዝን ጊዜውን ጌታ እንዲረከብ የጌታ እጅ ብቻ እንዲገለጥ ጌታ ብቻ እንዲሰራ ጌታ ብቻ እንዲታይ የሁላችንም ጸሎት እንዲሆን አድራ እንላችኋለን ከዚህ በመቀጠል በመስጠት እግዚአብሔርን የምናመልክበት ጊዜ ደግሞ ይሆናል ቼክ መንጽፍ ሰዎች ኢሴፍሲ ብለን እንጽፋለን